የባዴን ማዕከላዊ ኮሚቴ በቅርቡ አቶ በረከት ስምኦንንና አቶ ታደሰ ካሳን እስከ ቀጣዩ ጉባኤ ድረስ ከማዕከላዊ ኮሚቴ አባልነት አግደዋል። ድርጅቱ የወሰደውን እርምጃ ተከትሎ የአማራ ቴሌቪዥን አቶ በረከት ስምኦንን አነጋግሯል። አቶ በረከትን ያነጋገራቸው ባልደረባችን ሰጠኝ ግዳው ነው፣ እንደሚከተለው ይቀርባል። የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ማዕከላዊ ኮሚቴ ነሐሴ 17 እና 18 በባህር ዳር ካካሄደው ጉባኤ በኋላ አቶ በረከት ስምኦንና አቶ ታደሰ ካሳን ድርጅቱ የፊታችን መስከረም እስከሚያካሄደው ጉባኤ ድረስ ከማዕከላዊ ኮሚቴ አባልነት ማገዱ ይታወሳል። የኮሚቴውን ውሳኔ መነሻ አድርጎ የአማራ ብዙሃን መገናኛ ድርጅት ከአቶ በረከት ጋር ቆይታ አድርጓል። ለመሆኑ ውሳኔውን እንዴት አዩት? ቀዳሚው ጥያቄያችን ነበር። ይህ መግለጫውን ተከታትየዋለሁ። ሁለት አይነት መግለጫዎች ናቸው የሰማሁት። አንደኛው በሰበር ዜና በኢቢሲ የተላለፈው ነው። እሱ የተለያዩ ምክንያቶች አስቀምጧል። በዋነኛነት በጥረት ኮርፖሬሽን ውስጥ ችግር በመፍጠር የሚል ነው። በአማራ መገናኛ ብዙሃን የተሰጠው ደግሞ የለውጥ ኃይሎች ባለመሆናችን ለውጡን የሚያደናቅፉ ኃይሎች ተብለን ነው የተፈረጀ ነው። ማዕከላዊ ኮሚቴው ለውጡን ለማደናቀፍ ወይም ላለመቀበላችን ያቀረበው ማረጋገጫም የለም። ለውጡ ምንድን ነው? እንዴት ነው እየተካሄደ ያለው? ምን ጠንካራ ጎን አለው? ምን ደካማ ጎን አለው? የሚል ግምገማ በኢህአዴግ ደረጃ እኔ የተሳተፍኩበት ግምገማ የለም። እነከሌ እያደናቀፉ ነው፣ እነከሌ እየደገፉ ነው የሚል አቋም በግምገማ መልክ የተካሄደ አላውቅም። የሆነ ግለሰብ ይነሳል፣ ለውጥ ትደግፋለህ ይልሃል፣ ለውጥ ትቃወማለህ ይልሃል። ሌብል ነው የሚያደርገው። የዘረኝነት፣ የቂም፣ የጥላቻ እየደረሰብኝ ያለው በመተካካቱ ጊዜ አቶ ደመቀን ባለመደገፌ ነው የሚል ሳብ ያለና ይህ እንዴት ሊሆን ቻለ? መነሻው ምንድን ነው ብለው ያስባሉ? የአማራ ህዝብ ወኪል አይደለህም፣ የአማራ ህዝብ ጥቅም አታስጠብቅም፣ አሳልፈ ሰጥተናል ተብሎ ወቀሳ አይቀርብብኝ በሚያዝያ ወር በተካሄደው ኮንፈረንስ ላይ ነው። እዛ ኮንፈረንስ ላይ ይህን ትልቅ ህዝብ ወደ ጥላቻ የሚያመሩ ቅስቀሳዎች እየሰማው ዝም ልል አልችልም ነበር። የአማራ ህዝብ ባህል ጋር የማይሄድ ቅስቀሳ ይቁም፣ የዚህን ህዝብ ትልቅነት ዝቅ የሚያደርግ አቅጣጫ ትክክል አይደለም ብዬ ተናገርኩ። ያኔ አንተ እንዳውም እኮ እናንተ ነባሮቹ እኛን አሳልፋችሁ ይሰጣችኋል ተብሎ አንዱ ምክንያት ተደርጎ የቀረበው እኔ ለጠቅላይ ሚኒስትርነት ኃላፊነት ሊይዝ ሲገባኝ እናንተ ስላልደገፋችሁኝ ነው ያመለጠኝ የሚል ነገር ቀረበ ከምክትል ጠቅላይ ሚኒስትሩ። አቶ ደመቀ ቀድመው አለመወዳደር ምርጫቸው አድርገው ነበር። የእርሶ መደገፍና ለመደገፍ ከዚህ ጋር እንዴት ሊገናኝ ይችላል? ይህን እነሱን መጠየቅ ነው። እኔ ድጋፍም ተቃውሞም አላሰማሁም። በአቶ ደመቀ ላይ ዝም ነው ያልኩት። ይሄ እንዴት ተጠያቂ እንደሚያደርገኝም አላቅም። እርስዎ ብቻ አይደሉም ኤርትራዊ ዝርያ ያላችሁት በብአዴን ውስጥ። ከኦሮሞ የተወለዱ ሰዎችም አሉ፣ የትግራይ ያላቸውም ሰዎች አሉና ይሄ ባለበት ሁኔታ ይሄ እንዴት ሊመጣ ይችላል? አንደኛው ዘር፣ ሁለተኛው አመለካከት ነው። በአመለካከት ፈርም የሆኑ የአማራ ልጆች ነው ተበላሽቷል ነገሩ ተሳስተናል የሚሉት አጋዮች መቀጥቀጥ ነው የተያዘው። ለማስተካከል ያልተቻለበት ምክንያት ዴሞክራሲው እየጠበበ መምጣቱ ነው። ጥረት አሰራሩ እርሶ በነበሩበትም አሁንም ግልጽነት የጎደለው በቤተ ዘመድ የተሞላ እንዲሁም የሚገዛቸው ተቋማትም የከሰሩ ናቸው ተብሎ ይታሰባል። ከ20 ሚሊዮን ብር ተነስቶ 11 ቢሊዮን ብር የሚያወጣ ንብረት ያፈራው ክሊን ባንሆን ኖሮ ስለ ራሳችን እያሰብን አንመራውም ነበር። 31 መኪኖች ነው የተረከብነው፣ 500 መኪኖች ነው ያስረከብነው። 500 መኪኖች የቤተ ዘመድ ነው የሚባለው የቤተ ዘመድ አይደለም። ጥረት 3000 ሰራተኞች 4000 ሰራተኞች አሉት። ሰው ደባ አመራር ጠይቀን ስጡን ብለን አመራሩ ነው የሚሰጠን። በእጃችን ከክልል የወሰድነው ሰው የለም። ከፍተኛ ኃላፊዎቹ በሙሉ ክልል የመደባቸው ናቸው። በሙሉ እኔ መድቤ አላቅም። የክልሉ አመራር በግድ ውሰዷቸው ብለው ያስገቧቸው
ሰዎች አሉ። ከኛ ጋር በዝምድና የተያዙ ሰዎች ከዚህ ውሳኔ ጀርባ ደግሞ ኤርትራ መንግስት ይኖራል ብለው ያስባሉ ወይ? ከባደን ጋር አያይዤ በቀጥታ ማያይዝበት ገመድ የለኝም። ነገር ግን ሁለት ልክቶች አሉ። በኤርትራ በኩል ያው ኢትዮጵያ የተለያዩ አመራር አካላት ሄደዋል። አንዳንዶቹ ቅድመ አመራሮች ኤርትራ በሄዱበት ጊዜ ከአገሪቱ ፕሬዝዳንት ጋር ተወያይተዋል። የውስጥ ጉዳያችን ሁሉ አንስተው ነው የተወያዩት የሚል ነገር ሰምቻለሁ። ስለዚህ በዚህ ደረጃ አንዳንዶቹ ያስቸገሩን ህወሓቶችና የባዕድን ነባሮች ናቸው ብሎ አንስተውላቸዋል። የሰጡት መልስ ለምን አጠራርጓቸውም የሚል ነው። ይሄን በሰማው ማግስት ነው እርምጃው የተወሰደው። የመላው አማራ ህዝቦች ድርጅት መሃድ ከክልሉ ህዝቦች ጋር በጋራ እንደሚሰራ አስታወቀ። የድርጅቱ ከፍተኛ አመራሮች ባህር ዳር ገብተዋል። ብርቱካን ታየ። መላው አማራ ህዝቦች ድርጅት መአህድ በአገር ውስጥ ትግሉን ለማስቀጠል ባህር ዳር ገብቷል። የባዕዴን የገጠር ፖለቲካና ደረጃጀት ኃላፊ አቶ ምግባሩ ከበደ አቀባበል አድርገውላቸዋል። መአህድ አሁን ኢትዮጵያ ውስጥ ያለው ለውጥ ለመደገፍ በጋራ ለመስራት ወደ ሀገር ውስጥ መግባታቸውን የድርጅቱ ሊቀመንበር ዶክተር አፈወርቅ ተሾመ ተናግረዋል። የዚህን ሀገር ችግር ለመፍታት ሁላችንም ልንተባበር የሚያስፈልግበት ደረጃ ላይ መሆኑን ድርጅታችን በጽኑ ተገንዝቦ እኛም የዚህ የመደመር አካል ሆነን በተለይ በአማራ ክልል ውስጥ ያሉትን ችግሮች እና የአማራን ህዝብ ሰቆቃ ከክልሉ ውጪ ያሉትንም አብረን በመመካከር በመረዳዳት እነዛን ችግሮች አድሬስ ለማድረግ እና የጋራ ሶሉሽን ለመፈለግ በእኛ በኩል ያለውንም አመለካከት ለማቅረብ ለመስተዳደሩ እና ከነሱም ያለውን ወስደን እንደ ድርጅት የበኩላችንን በጎ ተግባር ተዋጽኦ ለማድረግ ነው የመጣ ነው። የዘመኑ ሀገር ተረካቢ ወጣቱ በመሆኑ ከወጣቶቹ ጋር በቀጥታ በመገናኘትና በመወያየት ህብረት በመፍጠር አብረን እንሰራለን ያሉት የህዝብ ግንኙነት ኃላፊ ኢንጂነር ታደሰ ከበደ ናቸው። መላው አማራ ህዝብ ድርጅት ፕሮፌሰር አስራት ከመሰረቱት በኋላ በተለያየ ምክንያት እንደ ገመድ ጉተታ ችግሮች ነበሩበት። በሀገር ቤትም በውጭም አማራ እንዳይደራጅ ብዙ ተሰርቶበታል። ነገር ግን ያንን ጥሰን መተን እንደ አማራ ተደራጅተን ህብረት ፈጥረን በጋራ የአማራውን ጥቅምና ክብር ለማስመለስ ነው። ህዝቡን ተጠቃሚ በሚያደርጉ ዙሪያ ወደፊት አብረን ለመስራት ዝግጁ ነን ሲሉም ሊቀመንበሩ ገልጸዋል። መደራጀት ያስፈልጋል። ያልተደራጀ ህዝብ ለሰው ሰራሽም ሆነ ለተፈጥሮ አደጋ ይጋለጣል። የተለያዩ ፎርማቶች አሉ የአማራ ደረጃጀቶች። የኛም የራሳችን ድርጅታችን ራዕይ አማራ በመልቲ ፓርቲ ፖለቲካል ሲስተም ውስጥ ዴቨሎፕ እንዲያደርግና ህብረተሰቡ አሁን ካለበት የኢኮኖሚ ይዞታ በአማራነቱ እንዲሸማቀቅ የሚደረገውን ፖለቲካ እንዲቀርና ከድህነት ተላቆ በብልጽግና በሰላም ሊኖር የሚያስችለው የፖለቲካ ሲስተም እንዲመጣ እንጸራለን። የልሳነ አማራ አባላትና ጋዜጠኛና አክቲቪስት ሙሉቀን ተስፋው ባህር ዳር ገብተዋል። ባህር ዳር ሲገቡም አቀባበል ተደርጎላቸዋል። አብዮት ከፋለ። ከቅርብ ጊዜ ወዲህ የታየውን ለውጥ ተከትሎ በርካታ የፖለቲካ ባለሙያዎች፣ ምሁራንና አክቲቪስቶች ወደ ሀገራቸው እየገቡ ይገኛሉ። በዛሬው ዕለትም ደራሲና ጋዜጠኛ ሙሉቀን ተስፋውና የልሳነ አማራ የስራ ኃላፊዎች ባህር ዳር ሲገቡ ደማቅ አቀባበል ተደርጎላቸዋል። በቀጣይም የታየው ለውጥ ዘላቂነት እንዲኖረው የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉም ጋዜጠኛና ደራሲ ሙሉቀን ተስፋውና የልሳነ አማራ ዳይሬክተር አቶ ሶፎንያስ ታደግ ገልጸዋል። ያለው አንጻራዊ ለውጥ የተሟላና ደግሞ ዘላቂነት ባለው መልኩ መቀጠሉን እስከምናረጋግጥ ድረስ የኛ አስተዋጽኦ አይቆምም ማለት ነው። አሁንም እንተቻለን። አሁንም ደግሞ የተሻለ ዲሞክራሲና ዜጎች ሁሉም ዜጎች እኩል የሆኑበት ስርዓትና ሀገር እስኪመሰረት ድረስ ገና እንቀጥላለን። በሶስት አመት አሰስመንት ምንድነው የጎደለን ብለን ስናስብ ትግሉ የተበታተነበት አቅጣጫ የሚሰጥ ሚዲያ ሰዎቻችን አቅርበን መሪዎችን ማለት ነው ከሁሉም መሪዎች ምንም እንትን ሳንል
ምንም አይነት ሰፓሬሽን ሳይኖር እንደዛ ነው የምናደርገው። አቅጣጫ የመስጠት ስራ ነው የምንሰራው። የተደረገላቸውን አቀባበል በተመለከተም ሐሳባቸውን ገልጸዋል። ለኛ ሳይሆን ይሄንን አንጻራዊ ለውጥ እንዲመጣ መስዋዕትነት ለከፈሉ መስዋዕትነት የከፈሉ ህይወታቸውን የሰው ልጆቻቸው ሞተባቸው ያለቀሱ እናቶች የነዛ ሁሉ ጥፍራቸው የተነቀለ በማረሚያ ቤት በማዕከላዊ ብዙ የተሰቃዩ ወገኖች አሉ። ስለዚህ ለነሱ የተደረገ ክብር እንደሆነ ነው ምናምን። በአዴን ጽፈት ቤት የገጠር ፖለቲካና ደረጃጀት ዘርፍ ኃላፊ አቶ ምግባሩ ከበደም ወደ ክልሉ የሚገቡ መሆራንና ባለሙያዎችን ለመደገፍና አብሮ ለመስራት የክልሉ መንግስት ቁርጠኛ ነው ብለዋል። እስካሁን ደስ በርከት ያሉ ናቸው የገቡ ያሉት። መግባታቸውን በጣም እናደንቃለን። የገቡትን እንኳን ደህና ገባችሁ እንላለን። የቀሩትም እንዲገቡ በዚህ አጋጣሚ ጥሪ ማቅረብ ፈልጋለሁ። መንግስት በሩን ክፍት አድርጓል። ከኛ የሚጠበቀው ለስራ ምቹ የሆነ ኢንቫይሮንመንት መፍጠር ነው። ሁለተኛ አብረን ለመስራት ራሳችን ዝግጁ መሆናችንን ማሳየት ነው። እስካሁን ድረስ ባል በመጣንበት ርቀት ከጊዜ ጊዜ እያደገ የመጣ ፍላጎት አለን። ከአክቲቪስቶቹ ጋር ከተፎካካሪ ፓርቲዎች ጋር አብሮ ለመስራት ውሳኔያችን ትክክል የነበረ መሆኑን እያወቅን ያለ ነው። አሁን ባየናቸው ተስፋዎች ላይ እየተመሰረተ ጭምር ነው። ወደ ክልሉ የሚገቡ ባለሙያዎችም ለክልሉ ዲሞክራሲያዊ እድገትና ልማት ሚናቸው የጎላ ነው ብለዋል። ከዚህ ሁኔታ በሚገባ የተረዱ ናቸው። ስለሆነም እነኚህ ሰዎች የሚያበረክቱት አስተዋጽኦ አለ። የህዝቡን እንቅስቃሴ ጤናማ በሆነ አኳኋን ወደፊት እንዲራመድ በማድረግ ረገድ ወደ ቀኝ የሚጎትት እንዳይኖር በጣም ከፍተኛ አስተዋጽኦ ያደርጋሉ፣ ወደ ግራም የሚጎትት እንዳይኖር በጣም ከፍተኛ አስተዋጽኦ ያደርጋሉ ብለን እናስባለን። እንግዶቹ ባህር ዳር ሲገቡም በነዋሪዎችና አመራሮች ደማቅ አቀባበል ተደርጎላቸው